በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር ከእንግዳችን ዲያቆን ዶክተር ያየህ ነጋሽ ጋር ስለ ዝግመተ ለውጥ ንድፈ ሐሳብ ሰፋ ያለ መርሃ ግብር ይዘን መቅረባችን ይታወሳል። ዛሬ የዚያን ተከታይ ይዘን ስለምንቀርብ ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን። የዳዊት መዝሙር ምዕራፍ 13 ከቁጥር 1 ሰነፍ በልቡ አምላክ የለም ይላል። በስራቸው ረከሱ ወሰቆሉ በጎ ነገርን የሚሰራ የለም። ባለፉት በአምስት ክፍል የተላለፉ መርሃ ግብራት ላይ ስለ ዝግመተ ለውጥ ንድፈ ሐሳብ አነሳስ፣ ስለ ዓለም አፈጣጠር እንዲሁም ደግሞ ስለ ሶላር ሲስተም አመጣጥ ሰፋ ያለ ሐሳብ አቀረቡልናል። እስኪ ያንን በክለሳ መልክ ለአድማጭ ተመልካቾቻችን እንዲያስታውሱት አጠራ አድርገው ይንገሩልን። ለአምስት ወይም ለስድስት ጊዜያት ያክል በኢቮሉሽን በመንለው በእንግሊዘኛ ወይም ደግሞ በማርኛ ዝግመተ ለውጥ ብለን በቀየር ነው አስተምሮ ዙሪያ ብዙ ዘርዘር ያሉ ነገሮች ለማየት ሞክረናል። ጊዜያችንና አቅማችን በፈቀደ መጠን ዛሬ ወደ ለየት ወዳለ ደግሞ ትንሽ ጠለቅ ወዳለ ጉዳይ ስለምንሄድ መከለሱ እርሶ እንዳልት መከለሱ በጣም አስፈላጊ ስለሆነ ካሁን በፊት የነበሩትን ዝግጅቶች አጠራ አድርገን ማየትን ሞክራለን። እንግዲህ መጀመሪያ ስንነሳ ምንድነው አሁን እኛን የሚያሳስበን ነገር ምንድነው? ምንድነው ያነሳሳን የሚለው ነገር ማየት ነው የነበረው መጀመሪያ ያደረግነው ነገርና ይሄን ያነሳሳን ምክንያቶች ለማየት ሞክረናል። ብዙ ጊዜ ተዳፍኖ የቆየ ነገር ስለሆነ በተለይ በኦርቶዶክሳውያን ዘንድ እንደዚሁም በክርስቲያኖች ዘንድ በአብዛኛው ይሄ ነገር የሚነሳ ነገር ስላልሆነ ይሄን የተዳፈነ ነገር ማየት የግድ አስፈላጊ ነው የሚል እምነት ስለነበረ ነው። የተዳፈነበት ዋና ምክንያት ምንድነው? መልስም የለን ብለን ነው የምናስበው ብዙዎቻችን። ሳይንስ ለብቻው ነው የሚሄደው፣ ክርስትና ወይም ደግሞ ሃይማኖት ለብቻው ነው የሚሄደው እና የሚያገናኛቸውም ነገር የለም ብለው የሚያስቡ ሰዎችም አሉ። እንደው ጠለቅ ብለን ብንሄድ መልስ መስጠት የምንችል መስሉም አይታየንም ለአንዳንዶቻችን። እና ያን የግድ ማየትና በጣም ብዙ መልሶች እንዳሉና መመራመር፣ ማንበብ፣ መጽሐፍትን መመልከት ከቻልን ብዙ ምላሾች እንዳሉ ማሳየት የግድ አስፈላጊ ስለነበረ ነው እንግዲህ ያነሳ ነው። እና ዋናው መነሻችን አድርገን የተነጋገርንበት ጉዳይ እሱ ነበረ። ከዛው ጋር አያይዘን ጠቅለል ባለመልኩ እንደው የህይወት አመጣት አስተሳሰቦችን ለማየት ሞክረናል። ክርስትናና ወይም ደግሞ ሪሊጅንና ሃይማኖትና ሳይንስ ያላቸው ግንኙነት በተለይ እንደዚህ በስድስት መልኩ ከፍለን ለማየት ሞክረናል። እና ስናጠቃልለው ያን ትምህርት ያልነው ምንድን ነው? ሃይማኖትና ሳይንስ ሁለቱ መገለጦች ናቸው የሚል መደምደሚያ ሰጥተን ያለፍ ነው። ሁለት መገለጦች ናቸው፣ ሁለቱ ሪቬሌሽንስ ማለት ነው። አንደኛው ሪቬሌሽን ሃይማኖት ሪሊጂየስ ሪቬሌሽን ነው። ሳይንስ ደግሞ ሌላ ሪቬሌሽን ነው። እና ሳይንስ ለአንደኛው ለሪሊጂየስ ሪቬሌሽን ራሱን ማስገዛት አለበት። ምክንያቱም የጥበብ መጀመሪያ እግዚአብሔር መፍራት ነው ስለሚል መጽሐፋችን፣ ስጋዊ ጥበብም ቢሆን መነሻው ዋናው አምላካዊ እውቀት በመሆኑ እግዚአብሔርን ማመን በመሆኑ በስጋ ተመራምረን የምንደርስባቸው ማናቸውም ነገሮች በሙሉ ለክርስትና ወይም ደግሞ ለሃይማኖት ራሳቸውን ማስገዛት አለባቸው። እና ለእኛ ገና ለወደፊትም ያልደረስንባቸው የሳይንስ ውጤቶች ቢኖሩም እነዚህ በመገለጥ ውስጥ የሚታዩ ነገሮች ናቸው በሳይንቲፊክ ሪቬሌሽን ውስጥ። ነገር ግን ለቴዎሎጂካል ወይም ለሪሊጂየስ ሪቬሌሽን ራሳቸው ማስገዛት አለባቸው። በነበሩን ተከታታይ ዝግጅቶቻችን ሳይንስን ለሁለት ከፈል ነው። እንደሚያስታውሱት ቀና ወይም ገራሙ ሳይንስና ሸፍጠኛው ሳይንስ እያል ነበር። ሸፍጠኛው ሳይንስ ራሱን ከሃይማኖት አርቆ ራሱን የማያውቀውን ስለማያውቀው ዓለም ወይም ደግሞ ስላልደረሰበት ጉዳይ ብዙ የማይሆኑ ነገሮች ይናገራል። ያልደረሰበትን ነገር እንደሌላ አድርጎ ይቆጥራል። ቀናው ሳይንስ ደግሞ ልኩንና ገደቡን ያውቃል። የማይመረምረው ነገር እንዳለ ያውቃል። የሥነ ፍጥረቱን ጉዳይ ሊመረምር እንደማይችል ያውቃል። ለምሳሌ ቀናው ሳይንስ ወይም ቅኑ ሳይንስ ልብ የት ላይ እንዳለች፣ የሰውነታችን ውስጥ ልብ የት ላይ እንዳለች እና የልብ ስራ ምን እንደሆነ ይነግረናል። ሸፍጠኛው ሳይንስ ያን ከመናገር ባሻገር ይህ ልብ እንዲሁ ዝም ብሎ የመጣ ነው ብሎ ያስባል።
ጸና ሳይንስ ግን ልብ የእግዚአብሔር ሥራ መሆኑን ይነግራል። እና ዳርገንም ነው ያይዘው ይሄን ካየም በኋላ እንግዲህ በተለይ ኢቮሉሽን የሚባለው ከ19ኛው ክፍለ ዘመን ጀምሮ ከመጣ በኋላ በአለም ላይ ያስከተላቸውን አደገኛ ሁኔታዎች ለማየት ሞክረናል። በተለይ ከኮሎኒያሊዝም ጋር ከካፒታሊዝም ጋር ሶሻል ዳርዊኒዝም ከምንለው ጋር ያይዘን በጣም በተለይ በሁለተኛው ዝግጅት በደንብ አድርገን የዳሰስነው እንደውም ሰሞኑን አሁን ስለ አድዋ በዓል በጣም ነው በሀገራችን በደንብ እየተነገረ ያለውና የማዝነው ከመረጃ ጥራት የተነሳ የአድዋን በዓል ከኮሎኒያሊዝም ጋር አያይዞ ዋናው ስሩ ምንጩ ኢቮሉሽን መሆኑን ግን የሚነግርና የሚዳስስ ሰው እስካሁን አልሰማውምና ምናልባት ከተቻለ ያን ዝግጅት እንደገና እንደውም ማሳየት ብቻል ጥሩ ነው ብዬ አስባለሁ። ለኮሎኒያሊዝምም ለካፒታሊዝም ለምንለው ለሶሻል ዳርዊኒዝም አጠቃላይ ለራሲዝም ወዘተ በአውሮፓውያን በአፍሪካውያን ላይ ሰሯቸው ወንጀሎች በደሎች በዛው አውሮፓ ውስጥ ራሱ ለሰሯቸው ግፎች በሙሉ ኢቮሉሽን ተጠያቂ መሆኑ በደንብ አድርገን የዳሰስንበት ዝግጅት ነው የነበረው። ያን ካየን በኋላ በአለም አቀፍ ደረጃ ለኢቮሉሽን የተሰጡ ምላሾች ምን ይመስላሉ? የመልስ ሂደቶች ምላሾች ሳይሆኑ ትምርቶች ሳይሆኑ የመልስ ሂደቶች ምን ይመስሉ ነበር? እስከ ፍርድ ቤት ክርክር ድረስ የደረሱ ጉዳዮች እንደነበሩ እሱን በደንብ ለማየት ሞክረናል። በአፍሪካ ደረጃ የነበረው ምን ይመስላል? በአውስትራሊያ ደረጃ የነበረው ምን ይመስላል? በላቲን አሜሪካ የነበረው ምን ይመስላል? በአውሮፓ ደረጃ የነበረው ምን ይመስላል? መጨረሻ በሰሜን አሜሪካ የነበረው ዝግጅት እና የነበረው ምላሽ ምን ይመስላል የሚለውን በሰፊው ለማየት ሞክረናል። በየትምህርት ቤቶች ውስጥ ኢቮሉሽን ሲሰጥ በትምህርት ቤት ውስጥ መሰጠት የለበትም ብለው የተከራከሩ ብዙዎች ነበሩ። በህግ ደረጃ መጨረሻ ላይ እነኚህ ሰዎች ቢሸነፉም ቀጥሎ ደግሞ እሺ ክሬሽኒዝም የምንለው ወይም ስለ ስነ ፍጥረት የሚያስተምሩት ትምህርታችን ደግሞ አብሮ ይሰጥልን ብለው ክርክር ያደረጉ በተወሰነ መልኩ የተሳካላቸው እንዲህ ያለ አሜሪካ ውስጥ በተለይ የጠፈር ምርምር ጉዳይ በጣም አሳስባቸው ስለነበረ እንግዲህ ራሻ ስፑትኒክ 1ን ወደ ህዋ ሲያመጥቁ አሜሪካን ወደ ኋላ ያቀረንበት ምክንያት እንግዲህ ቀድሞዋቸው ስለነበረ እንስራ ይሰሩት ወደ ኋላ ያቀረንበት ምክንያት ይሄ ክርስቲያኒዝም የሚባለው ትምህርት ሳይንስን አስወግዶ በስርዓተ ትምህርታችን ውስጥ በመስተራፋቱ የተነሳ ነው በሚል ለህና ቁጭት እንደውም ኢቮሉሽን ይሄን የክርስቲያኒዝም አስተምህሮን ለማጥፋት ያደረጉን ጥረት ሁሉ ለማየት ሞክረናል። በኋላ ቀጥሎ በነበረው ዝግጅታችን ስቴላር ኢቮሉሽንን ለማየት ሞክረናል። ስቴላር ኢቮሉሽን የሚባለው እንግዲህ ሁለት ኢቮሉሽን አይነቶች አሉ። አንደኛው ስቴላር ኢቮሉሽን ይባላል፣ ሁለተኛ ባዮሎጂክ ኢቮሉሽን ይባላል። ስቴላር ኢቮሉሽን የሚባለው ስለ ዩኒቨርስ አመጣጥ የሚያወራው ነው። እሱን በአንድ ዝግጅት በደንብ አድርገን ቢግ ባንግ የሚለውን ነገር አይተን፣ ቢግ ስኩዊዝ የሚለውን ነገር አብረን አይተን ዳሰን ለዛ የተሰጠነው ክርስቲያናዊ ኦርቶዶክሳዊ ምላሽ ለማየት ሞክረናል። ቀጥሎ ከሱ ጋር በማያያዝ ደግሞ ስቴላር ኢቮሉሽን ማን ነው፣ የሶላር ሲስተም የስቴላር ኢቮሉሽን አካል መሆኑን አይተን ሶላር ሲስተም እንዴት ነው በቢግ ባንግ አስተምህሮ የሶላር ሲስተም ጉዳይ ምን ይመስላል፣ በእኛ በክርስቲያኖች ደግሞ በኦርቶዶክሳን አስተምህሮ ምን ይመስላል የሚለውን ነገር ስናይ ቆይተናል። እንግዲህ በነበሩን ዝግጅቶች ስናያቸው የነበሩ ነገሮች እነዚህ ናቸው። እና አካሄዱን ስንመለከት አንዱ ባንዱ ላይ ቢውልድ እያደረገ የሚሄድ አንዱ ባንዱ ላይ እየተጨመረ ትምህርቱ እየሰፋ የሚሄድ ጉዳይ ነው። እና ይሄን እንደው ምናልባት ሚዲያ ላይም ተለቆ ፌስቡክ ላይም ተለቆ ከሆነ ይህን ዳውንሎድ እያደረጉ ሰዎች ቢማሩበት ቢያዩት የበለጠ ቢመራመሩበት ጥሩ ነው ብዬ አስባለሁ። በትምህርት ቤት ደረጃ ላሉ በኮሌጅ ደረጃ ያሉም ሰዎች ይህን መጠቀም ቢችሉ የተሻለ ነው የሚል እምነት አለኝ። መምህር ባለፈው ዝግጅቶ ያው ግዑዙ ዓለም የመጣበትን መንገድ የዝግመተ ለውጥ ንድፈ ሐሳብ አራማጆች የሰጡትን ሐሳብ ማረጋገጫም እንደሌላቸው ለሚጠይቁ ጥያቄ መልስ የለም ዝም ብላችሁ መኑ ነው። በገራሙ ሳይንስም ተመዝኖ እንደወደቀ በመጽሐፍ ቅዱስም ሲታይ ዋጋ እንደሌለው ነግረውናል። ዛሬ ደግሞ ስለ ሕይወት አመጣጥ ያሏቸው መላምቶች ምን ይመስላሉ? እንዳልኩት እንግዲህ የስቴላር ኢቮሉሽን ካየን በኋላ ቀጥታ የሚመጣው ወይም ቀጥሎ የሚመጣው የባዮሎጂክ ኢቮሉሽን የሚለው ነው። እና ባዮሎጂክ ኢቮሉሽን ስናነሳ በአጠቃላይ በዓለም ላይ ከጥንት ጀምሮ ወይም ደግሞ ከ18ኛው ከ19ኛው ክፍለ ዘመን ጀምሮ እስካሁን ድረስ ያሉ በህይወት አመጣጥ ዙሪያ የሚታሰቡ የሚባሉ ነገሮችን መዳሰስ
የግዳስ ፈላጊ ይሆናል ወደ ዋናው ከመዳችን በፊት ማለት ነው አሁን ዓለምን በጣም ያመሰያልና ዓለምን ገስቶ ያለውን አስተሳሰብ ከመዳሰሳችን ከማይታችን በፊት ማለት ነው እንግዲህ እነዚህ theories of origin of life ብለው ነው የሚያስቀምጧቸው ወደ 8 ያደርሷቸዋል ስምንት ሲያደርሷቸው እንግዲህ አንደኛውን ያው ክሪሽኒዝም ወይም ስነፍጥረታዊ የምንለውና የኛን አስተምህሮ እንደ አንድ በመወሰድ ማለት ነው ዋናውና እኛ ምን ቀበለው አስተምሯችን እሱ ነው ስለዚህ ከዛ ውጭ ቢያንስ ሰባት አሉ ነው በህዝብ ዘንድ በመሁራን ዘንድ የታወቁ ማለት ነውና እነዚህን በአጠቃላይ አሁን ሰባቱን ለሁለት ልንከፍላቸው እንችላለን አንደኛው spontaneous generation ወይም ደግሞ በኔ ያጠራር አላማ የለሽ ቅፍቀፋ ብየንም ተራው spontaneous ነው ምንም አላማ የሌለው ራንደም ዝም ብሎ በራሱ ጊዜ የሚሄድ ማለት ነው ይሄን አው ግብታዊ የሚለው አባባል ትክክለ ድንጋው ንድንገት ወይም ምንም የሚመራውና ጋይድ የሚያረጋው አካል የለም ማለት ነው የሚመራው የሚቆጣጠረው አካል የለም ዝም በራሱ ጊዜ ዝም ብሎ የሚሄድ እንደማለት ነው ለዛ ነው እንግዲህ አላማ የለውም ፐርፐዝ የለውም አላማ የለሽ ጄነሬሽን የሚለው ደግሞ ቅፍቀፋ ቢየነ የተረጎንኩትና ይሄ ለሁለት ይከፈላል አንደኛው ኦልድ ነው አሮጌው አስተሳሰብ ነው ሁለተኛው አዲስው አስተሳሰብ ነው ሁለቱን ለማየት እንሞክራለን አዲሱን አስተሳሰብ ወደ ኋላ የምናየው በዋናነት አሁን ባለም ላይ እየተቀነቀነ ያለው አስተሳሰብ አስተምህሮ እሱ በመሆኑ ማለት ነው ሁለተኛው አይነት ደግሞ ኢተርኒቲ ኦፍ ላይፍ የሚባለው ነው ህይወት ኢተርናል ነው ምንም መጀመሪያ መጨረሻ የለም ብለው የሚያስተምሩ ሰዎች አሉ። እነዚህ ደግሞ እነዚህን እንግዲህ ወደ 6 አድርገው ከፍሏቸዋል። እነዚህን ለማየት እንሞክራለን ወደ 6 ወይም ወደ 5 አድርገው ከፍሏቸዋል። እነሱን ለማየት እንሞክራለን እንግዲህ። እንግዲህ ቀድም እንዳልኩት የመጀመሪያው አስተሳሰብ spontaneous generation የሚባለው ነው። እሱን ምን ማለት ነው የሚለውን ለመመልከት እንሞክር። ሁሉም ግን ዲስፕሩቭ እየተደረጉ ወይንም ውድቅ እየተደረጉ ያለፉ መሆናቸውን ልብ ማለት ያስፈልጋል። ይሄ spontaneous generation የሚባለው ህይወት ያለው ነገር እንዲሁ በአለም ያለሽ ቅፍቀፋ ህይወት ከሌለው ነገር መገኘት ይችላል የሚል አስተምሮ ነው። እርግጥኛም ህይወት ያለው ነገር ህይወት ከሌለው ነገር ምንድነው ማሃበ አልቦ ሀበቦ ካለምንም ወይ ከምንም ወደ ምንም ነው አይደል እኛም ብለን የምናስተምረው ነገር ግን ለዚህ ሰራይ መጋቢ አምጻይ ያለው አይደል ፈጣሪ ያለው እነሱ spontaneous ነው የሚሉት ለዚህ ህይወት ከሌለው ነገር ህይወት ያለው ነገር ይገኛል የሚል አስተሳሰብ ለረጅም ጊዜ ለብዙ መቶ አመታት ዓለምን ገዝቶ ይኖር ነበር ይባላል እስከ 19ኛው ክፍለ ዘመን ድረስ ማለት ነው ይሄ spontaneous generation የሚባለው በኋላ ከ 18ኛው 17ኛው 18ኛው እና 19ኛው ክፍለ ዘመን ላይ እንደማይሆን በገራሙ ሳይንስ አስተምህሮ ቡድቅ ተደርጓል ያስተሳሰብ እንዴት የሚለውን ነገር በመጠኑ ለማየት እንሞክር ሶስት ምነቶችና እነዚህ ምነቶች እንዴት ዲስፕሩቭ እንደተደረጉ እንዴት ውድቅ እንደተደረጉ ለማየት እንሞክራለን እነዚህ ሶስቱ አንደኛ ብዙ ጊዜ ራሳቸው ሳይንቲስት የሚባሉት ሰዎች እንደው የበሰበሰ ስጋ ዝምቦችን ያስገኛል የሚል አስተሳሰብ ነበራቸው እዚህ የበሰበሰ ስጋ ዝምቦችን ያስገኛል ስጋው ሲበሰብስ ዝምቦችንና ይሄ ዝምቦችን ማስገኘት መቻሉ ስጋ ኦሬዲ የሞተ ነው ስጋው ሞቷል ከእንስሳው ተለይቷል ይሄ የሞተ ነገር ሲበሰብስ ህይወት ወዳለው ነገር ይቀየራል የሚል ሐሳብ ስላላቸው ያ ሐሳብ ስለዚህ ህይወት የሚባለው ነገር ልክ በዚህ መልኩ ህይወት ከሌለው ነገር የመጣ ነው ብለው እንዲያስቡ አድርጓቸዋል ነገር ግን ያ እውነት ነው ወይ ዝምቦች ከበሰበሰ ስጋ ነው ወይ የመጡት አይደለም እሱን ዲስፕንዴት ውድቅ እንዳደረጉ ሳይንቲስቶች ለማየት ሞክራለን ሌላው ደግሞ እንደዚህ ማይክሮኦርጋ በተለይ ማይክሮኦርጋኒዝም የሚባሉት ወይ ደግሞ እንደዚህ ረቂቃን ተዋሲያን የሚባሉት ነገሮች መታወቅ ከጀመሩ በኋላ ትልልቅ ግዙፋን የሆኑ ነገሮችንም እንኳ እንደው ከምንም ነገር ወይም ደግሞ ህይወት ከሌለው ነገር መጡ ብለን መናገር ባንችልም እንደዚህ ጥቃቅን የሆኑ ነገሮችን ግን ህይወት ከሌለው ነገር መጡ ብለን መናገር እንችላለን የሚል አስተሳሰብ በኋላ እንደገና ገዢ ሆነ ለ200 እንደዚህ አመታት ያክል ይሄም በኋላ ዲስፕሩቭድ ሆኗል ሌላውና ሶስተኛው ደግሞ አየር በራሱ ህይወትን የሚያስገኝ ተፈጥሯዊ ኃይል አለው ስለዚህ እነዚህ በተለይ ማይክሮቦቹንም ወይም ደግሞ እነዚህ ረቂቃንም በአየር ማማካኝነት ህይወት እንዲኖራቸው ወይም ደግሞ እንዲፈጠሩ እንዲመጡ ህይወት
ህይወት ያላቸው እንዲሆኑ ማድረግ ይችላል የሚል ሐሳብ ነው የነበረው እና እነዚህ ሶስቱ በተከታታይ በተለያየ አመታት ዲስፕሩፍ ነው አለ እነዚህን አጥራጥራ ገን እንመልከት የመጀመረው በ1968 ዓመተ ምህረት ፍራንሲስ ኮሬዲ በሚባል ጣሊያናዊ ውድቅ የተደረገው ሐሳብ ከዛ ከዝምቦች ጋር የተያያዘው ነው ይህ ሰው ጣሊያን በሙያ ደረጃ ሐኪም ነበር የተፈጥሮ ተመራማሪ ነበር ናቹራሊስት ማለት ነው የባዮሎጂ ሊቅ ነበር ባዮሎጂስት ነበር ባለቅኔም ነበር ፖይት ነበር እና ሌላም ሰፋፊ አስተዋጽኦ የነበረው ሰው ነበር በ1668 እንግዲህ በ17ኛው ክፍለ ዘመን ነው ፍራንሲስ ኮሬዲ የነበረው በ1668 ዓመተ ምህረት አንድ ምርምር አካሄደ ያካሄደው ምርምር ምንድን ነበር ሁለት እቃዎች ውስጥ ስጋ አስቀመጠ ስጋ አስቀመጠና አንዱ ንቃ ዝምቦች እንዳይገቡበት ግጥም አድርጎ ዘጋው አንዱ ንቃ ደግሞ ክፍት አደረገው ከዛ በኋላ ለተወሰነ ጊዜ ከቆየ በኋላ ሁለቱ ሲታዩ ግጥም ተደርጎ የተዘጋው ምንም ነገር አልነበረው ክፍት የነበረው ግን ዝምቦችን አፈርቷል ስለዚህ ስጋው አይደለም ማለት ነው አሁን ስጋው አይደለም ህይወቱ ወደ ዝምቦች የተቀየረው ማለት ነው ክፍት የነበረው ዝምቦች እንዲያርፉበት ሆኖ ነበር ማለት ነው ስለዚህ ዝምቦች እንቁላላቸውን ጥለውበት ማለት ነው እንቁላላቸውን ስለጣሩበት ስለዚህ ያዛው ከተጣረው እንቁላል ዝምቦች ወጥተዋል ማለት ነው ይህ ስጋው አይደለም ይሄን ሳይንቲፊክ በሆነ መንገድ አረጋገጠ እና ይሄ እነሱ እንደሚሉት ህይወት ያለው ነገር ያለ ምንም ማስገኝ ከህይወት ከሌለው ነገር ይገኛል የሚለውን አስተምሯቸውን ዲስፕሩቭ አረጋባቸው ይሄ በጊዜው ትልቅ ነገር ነው የነበረው ይሄ በ1668 ዓመተ ምህረት የተካሄደ ምርምር ነው ትንሽ ይመስላል ግን በጊዜው ሰፊ የሆነ መናወጽ ነው ያስከተለው በዚህ በተለይ ያው ምሁራን በሚሉት ዘንድ ማለት ነው ከሱ በኋላም ቢሆን በጊዜው የነበሩ ያስተምሮ አቅንቃኞች እንግዲህ የተወሰኑ ቁሳካላት ወይም ኢንኦርጋኒክ ማተር ህይወት የሚያስገኝ ባህሪያዊ ችሎታ አላቸውና ምቹ ሁኔታና ጊዜ ካገኙ ህይወት ያስገኛሉ በተለይም ደግሞ እነዚህ ማይክሮኦርጋኒዝምስ ቀደም እንዳልኩት ማይክሮኦርጋኒዝሞችን ለመፍጠር ወይም ማይክሮቦችን ወይም ረቂቃን ባይን የማይታዩ ተዋሲያንን መፍጠር ይችላሉ የሚል ረጅም ጊዜ እንደዚህ ገዢ ሐሳብ ሆኖ ቆየ ይሄኛው አስተሳሰብ ማለት ነው በኋላ በ18ኛው ክፍለ ዘመን አንድ ሰው ተነሳ ላዛሮስ ፓላንዛኒ ይባላል ይሄም ጣሊያናዊ ነው ደውም የካቶሊክ ቄስ ነው ይባላል ቄስ ነው ተመራማሪ ነው የባዮሎጂም ሊቅ ነው የፊዚዮሎጂ ሊቅ ነው ደውም አሲሞቭ የሚባል አሁን በዚህ ዘመን አሉ ከሚባሉ የኢቮሉሽነሪ ቲዮሪ አቀንቃኞች መካከል አሲሞቭ የሚባል ሰው በጣም ከፍተኛ ሆነ በተለይ በኢቮሉሽን ላይ ከፍተኛ አስተዋጽኦ ያደረገ ያለ ሰው ነው አሲሞቭ ይሄ ወደ 1000 ምናምን ገጽ የሚሆን መጽሐፍ ነው አሲሞቭስ ኒው ጋይድ ቱ ሳይንስ የሚል መጽሐፍ ሁለተኛ ሪቫይዝድ የሆነ ኤዲሽን ነው እዚህ ውስጥ ዘርዝሮ ይሄን ነገር አስቀምጦታልና በአሲሞቭ ሐሳብ ምንድነው አሲሞቭ የሚለው ይሄ ሰው በባዮጄኔሲስ ላይ ያካሄደው ጥናት ለዓላማ የለሽ ቅፍቀፍ አስተምሮ ውድቀት ከፍተኛ የሆነ ሚና ተጫውቷል ብሎ ይናገርለታል ምንድነው ያደረገው ይሄ ላዛሮስ ፓላንዛኒ ቁስ አካላት ወይም ደግሞ ኢንኦርጋኒክ ማተር ህይወት የሚያስገኝ ባህሪያዊ ችሎታ ፈጽሞ የላቸው እንደውም ይችላል የሚባለው ነገር ለአንድ ሰዓት በሚቆይ ቅቀላ ሊጠፋ የሚችል ጉዳይ ነው ማናቸውም አይነት ቁስ ከተቀቀለና ረቂቃ እንዳይደርስበት ተደርጎ ከተቀመጠ በምንም መልኩ የረቂቃ ምልክት ስለማያሳይ ምልክት የሚያሳዩት ባየር ውስጥ የሚንቀሳቀሱ ረቂቃ ናቸው የሚል ድምዳሜ ይዞ መጣ ምንድነው ያደረገው በ1765 የመጀመሪያው ምርምር ከተደረገ ከ97 ዓመት በኋላ ማለት ነው ፍራንሲስ ኮሬዲ ምርምር ካደረገ ከ97 ዓመት በኋላ ሾርባ ያዘ ሁለት ቃዎች አዘጋጀ ላዛ ማን ነው ይሄ ስፓላንዛኒ ማለት ነው አንደኛው ክፍተው ሌላኛው ደግሞ በደንብ ካፈለው በኋላ ሾርባውን ምንም ማየት ረቂቃ እንዳይገቡበት አድርጎ ግጥም አድርጎ ዘጋ ረቂቃን ማለት ይሄ ማይክሮ ኦርጋኒዝም ማለት ነው ከጥቂት ጊዜ በኋላ ሲታይ ክፍት የሆነው ቃ በረቂቃን በማይክሮ ኦርጋኒዝም ተወሮ ተገኘ ያ ተቀቀሉ ዝግ የሆነው ቃ ደግሞ ምንም ነገር አልተገኘበትም ስለዚህ ምንድነው ስፓላንዛኒ ክርክሩን በዚህ ምርምር አረጋገጠ ማለት ነው ምክንያቱም ቦይል ካደረግነው ካፈላነው መጀመሪያ የነበሩ ረቂቃኖቹ ይጠፋሉ ሁለተኛ ግጥም አድርገን ከዘጋነው ደግሞ ሌሎች ማይክሮ ኦርጋኒዝም ሳይገቡም የሚል መረጃ ይዞ ቀረበ ወይ ደግሞ የምርምር ውጤት ይዞ ቀረበ ማለት ነው ነገር ግን የዚህ የስፖንታኒስ ጄነሬሽን አቀንቃኞች የሆና ያለውን መቀበል አልፈለጉም ምርምር ምን የሚል ነገር አመጡ ማፍላትና ማሸግ ባየር ውስጥ ያለን አንድ አይነተኛ ተፈጥሯዊ ኃይል ስለሚነፍክ ወይ ማየሩ ስለማይገባ
ምን ይሉታል? There is vital principle in the air. በዛ በአየር ውስጥ የሆነ vital principle አለ። ህይወት የሚሰጥ ነገር አለ። ተፈጥሯዊ ኃይል አለ አየር። ስለዚህ እሱን ስለተነፈገ እንጂ ማይክሮኦርጋኒዝሞቹ ወይም እነዚህ ረቂቃኑ ሊ ግሮው ሊያደርጉ ይችላሉ ነበር ወይም ደግሞ እዛ ሾርባው ላይ ሊታዩ ይችላሉ ነበር የሚል ሐሳብ ይዘው መጡ። ሆኖም ይሄ ነገር ቆይቶ እንደገና በ19ኛው ክፍለ ዘመን በሉዊስ ፓስቸር ያ ነገር እንደማይሆን ደግሞ ተረጋግጠላቸው። ሉዊስ ፓስቸር ይሄ ሁለቱ የቀድሙ ጣሊያናዊ ናቸው ብለናል። ይሄኛው ፈረንሳዊ ነው። ይሄም የባዮሎጂ ሊቅ ነው። የማይክሮባዮሎጂ ሊቅ ነው። የኬሚስትሪ ሊቅ ነው። የክትባትን መሰረታዊ ንድፍ ሐሳብ ያስገኘ ሰው ነው። ትልቅ ሰው ነው። ይሄም ራሱ ሉዊስ ፓስቸር ይሄ ፓስተር የሚለው ይሄ ኢትዮጵያ ውስጥ ለፒኤችአይ የተሰየመበት ሰው ማለት ነውና ይሄ ሰው በአሁንም ከሌላ 97 ዓመት በኋላ ማለት ነው በ1862 ዓመተ ምህረት አንድ ሌላ ምርምር ይዞ ይሄን ብዙ የባዮሎጂ ተማሪዎች የሚያውቁት ነው። ምንድነው ኤስ ሼፕድ ፍላስክ የሚባል ፍላስክ ይሄ የሆነ ኮዳና ቱቦ የኤስ ቅርጽ ያለው ቱቦ ይዞ ቀረበና ሁለቱን አያያዘው። ምንድነው ያደረገው ቤስ ቅርጽ አንገት ኮዳውንና የሱ ቅርጹን ካገናኘ በኋላ በኮዳው ሾርባ አስቀመጠና በደንብ አፈላው። ይሄም እንግዲህ በአፈላውና እንትኑን ይሄ ኤስ ሼፕ የሚለው ግልጽ ይመስለኛል። ይሄንም እዚህ ውስጥ ያሉት ማይክሮኦርጋኒዝሞች ኮዳው ውስጥ ያሉት ማይክሮኦርጋኒዝሞች እንዲሞቱ አደረገ እና ሁለቱን ኮዳውንም ኤስ ሼፑን አያያዘና አየር እንዲገባ ነገር ግን ማይክሮኦርጋኒዝሞች ወይም ረቂቃን እንዳይገቡ አደረገ። ያው ጊዜው በፈቀደለት ቴክኖሎጂ ማለት ነው። ስለዚህ አሁን ምንድነው ረቂቃኑ ልክ ቅድም እንደ ስፓለንዛኒ እንዳይገቡ ነገር ግን አየር ህይወት አለው ወይም ህይወት ያለው ነገር ያስገኛል ብለው ለሚያስቡ ሰዎች አየር ገብቶ ምንም ነገር እንደማያደርግ ማሳየት ነበርበት ማለት ነው ሰው። ስለዚህ ይሄን ካደረገ በኋላ ለትንሽ ጊዜ አቆየው። መጨረሻ ላይ ምንድነው የሆነው ያ እንትኑ ይሄ ሾርባው እነሱ እንደሚያስቡት ማይክሮኦርጋኒዝም አልፈጠረም። አየር ገብቷል፣ ማይክሮኦርጋኒዝም ግን ወይም ደግሞ ረቂቅ ግን ወይም ረቂቃን ግን አላስገኘም። እንዳሲሞቭ አባባል ለመጨረሻ ጊዜ የድሮውን ስፖንታኒየስ ጀነሬሽን ወይም ዓለም አይለሽ ቅፍቀፋ የሚባለውን አስተምህሮ ግባተ መሬቱን የፈጸመው እንግዲህ ሉዊስ ፓስቸር ነው። አሁን ህይወት ያለው ነገር ህይወት ከሌለው ነገር ፈጽሞ እንደማይገኝ በእነዚህ ሶስት ነገሮች ሳይንቲስቶች አረጋገጡ ማለት ነው። ይሄን እንግዲህ እኔ የተገኘው ሳይንስ ውጤት ነው ብዬ ነው የማስበው። አሁን ይሄ ሲሆን እንግዲህ ያ ለ19ኛው ክፍለ ዘመን እየተቃረበ ነው። ይሄ ሲሆን የሸፍጠኛው ሳይንስ ተከታዮች ክሬሽዲዝም የሚባለውን አይቀበሉም። ስፖንታኒየስ ጀነሬሽን የሚባለውን ደግሞ አሁን ዲስፕሩቭ ተደረገባቸው፣ ጭንቅ ውስጥ ገቡ። ሁለቱም ነገሮች እስካልተቀበሉ ድረስ ሌላ አማራጭ ግድ መፈለግ ነበርባቸው። ስለዚህ ሶስተኛውን አማራጭ ፍለጋ ይኳትኑ ጀመረ። ሲኳትኑ አንድ መላምት ይዘው ቀረቡ። ያ መላምት ኢተርኒቲ ኦፍ ላይፍ የሚባለው። ኢተርኒቲ ኦፍ ላይፍ ማለት ህይወት የሌለበት ጊዜ የለም፣ ሁሌም ህይወት አለ። አስገኝም አይፈልግም ህይወት። አሁን እንግዲህ በዚህ አስተሳሰብ ምንድነው አንደኛ አስገኝም አይፈልግም በማለት ክሬሽኒዝም የሚለውን ነገር ውድቅ ማድረግ ነው ወይም አለመቀበል ነው። የሌለበት ጊዜ የለም የሚለው ደግሞ ይሄ ስፖንታኒየስ ጀነሬሽን የሚለውን ነገር አንዴ ዲስፕሩቭ ስለተደረገ እሱንም ለመተው ነው። ኢተርኒቲ ኦፍ ላይፍ የሚባለው አስተሳሰብ እንግዲህ ከ19ኛው ክፍለ ዘመን አጋማሽ በኋላ ለረጅም ጊዜ የቆየ አስተሳሰብ ነው። ቅድም ኢተርኒቲ ኦፍ ላይፍ ብዬ ሁለተኛ አርጌ ያቀረብኩት ማለት ነው። እንግዲህ ክርስቲያኒዝም አንደኛው ነው፣ ሁለተኛ ዋናው ሶስተኛ አርጌ ያቀረብኩት ማለት ስፖንታኒየስ ጀነሬሽን ሁለተኛ ለሁለት ከፍለነዋል። ኢተርኒቲ ኦፍ ላይፍ ደግሞ በስሩ ብዙ ነገሮች አሉ ብያለሁ። የስፖንታኒየስ ጀነሬሽን የግብታዊ ፍጥረት ያለፈጣሪ መጣ የሚሉ ግለሰቦች ሾርባው ተከድኖ ፈልቶ የተከደነው ሾርባ በውስጥ ተዋሳን ያልተፈጠረው በአየር ላይ ቫይታል ፕሪንሲፕል የሚባል ህይወትን መስጠት የሚችል ኃይል ነበረ። ስለዚህ ያ ስላልገባ ነው ብለዋል። ይህም ቫይታል ፕሪንሲፕል ነሱ በአይናቸው አይተውታል።
ለሚጠይቋቸውስ ለማሳመን የሚያቀርቡት ማስረጃ አላቸው ወይስ እንዲሁ ሐሳብ ነው? መላምቶች ናቸው እነዚህ ምንም ማረጋገጫ ቃልተኛል ቢኖራቸውማ እንደዛ ያንንም ራሱ ቀደም እንደተነገረው ሉዊስ ፓስቸር ያን ነገር ባላሳያቸውም ነበር ከመጀመሪያውም እነሱ ያንንም አይቀበሉት ነበር ግን ዝም ብሎ ሐሳብ ነው ምንድነው ክፍት የሆነው ነገር እነዛን ማይክሮ ኦርጋኒዝሞች ወይ መረቂቃን ሲያወጣዩ ዝግ የሆነው ነገር ደግሞ ጭራሽ የተዘጋው ነገር ደግሞ ምንም ነገር እንደሌለበት አዩ ስለዚህ ያነሰው የጠፋው ነገር ምንድነው አሁን የማይክሮ ኦርጋኒዝም አስተሳሰብ በደንብ አልሰረጻቸውምና ሲዘጋ አየርም ጭራሽም ተከለከለ ስለዚህ አየር ህይወት ሊሰጥ የሚችል ነገር ነውና እሱ በመዘጋቱ ነው የሚል የራሳቸውን ሐሳብ ነው ያቀርቡት በጨረሻ ግን እንዳልሆነ ነው ያረጋግጣላቸው ሊስ ፓስተር የሚያረጋግጠው እሱ ወደ ኢተርኒቲ ኦፍ ላይፍ እንግዲህ ስንመጣ ኢተርኒቲ ኦፍ ላይፍ ቅድም እንዳልኩት ህይወት መጀመሪያም መጨረሻም የለውም የሚል አስተሳሰብ ነው ስለዚህ የተለየ አፈጣጠር የምንለው አያስፈልግም ወይም ክሪኤሽን ክርስቲያኒዝም የምንለው አያስፈልግም ነው እንዲሁም ህይወት ከሌላቸው ነገሮች መገኘት ማያስፈልገው በስፖንታኒስ ጀነሬሽን ነው ህይወት የኩለንታ ነባራዊ ሀብት ነው ወይ ዩኒቨርስ ነባራዊ ዩኒቨርስ ስካለ ድረስ አብሮ የነበረ ነው ነባራዊ ሀብት ነው ስለዚህ ህይወት ለኩለንታ ሁሉ ማብሮት ነበር ለዩኒቨርስ ማለት ነው ኩለንታም ሁሌ እንደሚኖር ሁሉ ህይወትም እንዲሁ ነው የሚል አስተሳሰብ ወይም ማስተምሮ ይዘው ነው ብቅ ያሉት ነገር ግን ልብ ካልን ቀድመን በክለሳ እንዳየነው ኩለንታ ራሱ በቢግ ባንግ ነው የመጣው ብለን አይተናል ስለዚህ ኩለንታ ከመጀመሪያው ማል ነበር መጀመሪያ የነበረው ኩለንታ አይደል መጀመሪያ ነው ከ13.8 ቢሊዮን አመታት በፊት አልነበረም ኩለንታ ያኔ ነው በቢግ ባንግ ኩለንታ የመጣው ስለዚህ ኩለንታ ሁሌም የነበረ ካልነበረ ህይወትም ራሱ ሁሌም አልነበረው ማለት ነውና ስለዚህ ህይወት ራሱ ይሁን መጀመሪያ ሊኖር ይገባል ማለት ነው ትክክለኛ አስተሳሰብ አይደለም ነገር ግን ይሄን ባለመቀበል ያው አሁንም ያቀነቀኑበት ያለው ጉዳይ ነው በዚህ ስር የተወሰኑ አስተምሮች አሉ ዘርዘር አድርገን እንመልከታቸው የመጀመረው ኮስሞዝ 1 ቲዮሪ ይባላል እንግዲህ በአማርኛ ይሄን መመለስ አንችልም እንዳለዝም ብለን ቃልን ወስደን ለማየት እንሞክራለን በዚህ አስተምሮ መሰረት ህይወት ወደዚህ ምድር የመጣው ከሌሎች ኩለንታዊ አካላት በሚቲዮራይትስ ወይም በተወርዋሪ ኮከቦች ተጭኖ ነው የሚል አስተሳሰብ ነው ህይወት ወደዚህ ምድር የመጣው በተለይ ይሄ የኢተርኒቲ ኦፍ ላይፍ እንግዲህ ላይፍን ኢተርናል ነው ብሎ ስለሚያስብ የተለያዩ አስተሳሰቦች በዚህ ስር የምናቸው የተለያዩ አስተሳሰቦች በምድር ላይ ህይወት እንዴት ተገኘ ከሚለው አንጻር ነው ለዚህ ኮስሞዝ 1 ቲዮሪ በምድር ላይ ህይወት የተገኘበት ዋና መንገድ ከሌላ ዓለም ላይ በሚቲዮራይትስ ተጭኖ ነው እንደውም በማንኛውም መልኩ ምንም ጉዳት የማይደርስባቸው ስፖርስ የሚባሉ ወይም ኮስሞዝዋ የሚባሉ ነገሮች በተወርዋሪ ኮከቦች ተጭኖ ከመጡ በኋላ ህይወት በዚህ ምድር ላይ ሊገኝ ይችላል የሚል ሐሳብ ነው በተለይ በ1865 ዓመተ ምህረት እንግዲህ ቀደም ሉዊስ ፓስቸር በ1862 ዓመተ ምህረት ነው ያን የኤስሲፕድ ፍላስክ የሚለው ነገር በሚለው መሳሪያ ያን ኤክስፐሪመንት ወይ ምርምር ያደረገው ያ ከሆነ ከ3 ዓመት በኋላ ማለት ወዲያውኑ ያ ስፖንታኒስ ጀነሬሽን ዲስፕሮቭ ሲደረግ ወይ ሙድክ ሲደረግባቸው ወደዚህ ሄዱና በ1865 ዓመተ ምህረት በተለይ ሪክተር የሚባል ሰውዬ ሃርማን ሪክተር የሚባል ሰው ነው እንግዲህ ሐሳብ ይዞት የመጣውና ላይፍ ኢተርናል ነው ወደዚህ ምድር የመጣውም በሚቲዮራይትስ ተጭኖ ነው የሚል ሐሳብ ይዞ መጣ ማለት ነው እንግዲህ ይሄ ትምህርት ወዲያውኑ ነው ውድቅ የተደረገው እንዴት ነበር ተወርዋሪ ኮከቦች ወደ ምድር ከባቢ አየሩ ሲገቡ ከላይ ከህዋ ወደ ምድር ሲመጡ ወይ ከባቢ አየሩ ሲገቡ ከፍተኛ የሆነ ሙቀት ይፈጠራል እንደውም እንደሳትኩ የነደዱ ነው የሚመጡት ስለዚህ ያን ከፍተኛ ሙቀት የሚቋቋም እነዛ ስፖር የተባሉት ነገሮች ወይም ህይወት የተባለው ነገር ያን ነገር ወይም የህይወት ንጥረ ነገር የምንለው ነገር ያን ሙቀት መቋቋም አይችልም ስለዚህ መቋቋም ስለማይችል አስተሳሰቡ ውድቅ ነው ተባለ በዛ ወድቆ ቀረ ማለት ነው ይህ እንግዲህ በ1865 ዓ.ም ተመረተ በሄርማን ሪክተር የተቀነቀነው ሐሳብ ነው
ቀጥሎ በ1908 ዓ.ም ትንሽ ቀይር አድርገው ፓንስፐርሚያ የሚል ሐሳብ ይዘው መጡ። ይሄም አንደኛው የኢተርኒቲ ኦፍ ላይፍ አይነት ፓንስፐርሚያ። ፓንስፐርሚያ ምንድነው? ይሄን ሐሳብ ይዘው የመጣው ሰውዬ የስዊድሽ ኬሚስት ነው። ማን ይባላል? ስቫንቴ አርሄነስ ይባላል። ስቫንቴ አርሄነስ የፓንስፐርሚያን ሐሳብ ይዘው የመጣ ሰው ነው። ምንድነው እንግዲህ ይዘው የመጣው ሐሳብ? የባክቴሪያ ስፖሮች በፕላኔቶች መካከል ባለ ቦታ ውስጥ በጨረር ግፊት ይጓዛሉ። ካንድ ፕላኔት ወደ ሌላ ፕላኔት በጨረር ግፊት ይጓዛሉ። ስፖሮች ህይወት ያላቸው ነገሮች ማለት እነዚህ ስፖሮች እና እንደዚህ ሲጓጓዙ በቡናኝ ነገሮች ተጭነው ወደ ምድር ሊመጡ ይችላል። አሁን ምንድነው በሚቴዎራይትስ መጡ የሚለውን ነገር ተቀባይነት ስላጣ ሚቴዎራይትስ እየነደዱ ስለሚመጡ ህይወት ያለው ነገር አብሮ የሚቀጠል በመሆኑ እንግዲህ ያን ነገር ያሻሽልልኛል መስሎት ነው። እዚ በቡናኝ ነገሮች በሚቴዎራይትስ ሳይሆን በቡናኝ ነገሮች ተጭነው ወደ ምድር የመጡት የሚል ሐሳብ ይዘው ብቅ አለ። ሆኖም ግን ወዲያውኑ ለዚህ የተሰጠው ምላሽ ምንድን ነበር? እነዚህ በቡናኝ ነገሮች ህይወት ወይም ደግሞ ህይወትን ጭነው መጡ የሚባሉ ቡናኝ ነገሮች ራሳቸው በአልትራቫዮሌትና ኤክስሬ በሚባሉ ጨረሮች ራሱ በተፈጥሮ ያሉ ጨረሮች ማለት ነው በእነዚህ ጨረሮች ሲመጡ ራሱ ህይወት ያለው ነገር ይጠፋል። ስለዚህ ያ ህይወት ያለው ነገር የተባለው ለጥቂት ወራት ምናልባት ይቆይ ይችላል ካልሆነ በስተቀር በአልትራቫዮሌትና በኤክስሬ መጥፋት የሚችል ነገር ነው። ስለዚህ ምድር ላይ የሚደርስበት ሁኔታ የለም በሚል ክርክር ውድቅ አደረጉበት። ፓንስፐርሚያን ማለት ነው። ኦኬ ይሄ ውድቅ ከተደረገ በኋላ ሌላ አስተሳሰብ ደግሞ መጣ። ይህ አስተሳሰብ ሲውዶ ፓንስፐርሚያ ወይም ዊክ ፓንስፐርሚያ የሚባል አስተሳሰብ ነው። ይህ አስተሳሰብ ትንሽ አሁንም ድረስ እያንገዳገደ ያለ አስተሳሰብ ነው። ምንድነው? ህይወት ሳይሆን ተጭኖ የመጣው ኦርጋኒክ የሆኑ ውህዶች ኬሚካሎች ናቸው። ኦርጋኒክ ኬሚካሎች ከህዋ ወደ ምድር ሊመጡ ይችላሉ። በሆነ መንገድ ከህዋ ወደ ምድር በሚቴዎራይትስ ሊሆን ይችላል፣ በምን ሊሆን ይችላል። ኦርጋኒክ ላይፍ ሳይሆን ኦርጋኒክ ኮምፓውንድ። ስለዚህ እነዚህ ኦርጋኒክ ኮምፓውንዶች በምንም ነገር በጨረርም አይጎዱም፣ በሙቀትም አይጎዱም። ስለዚህ ኦርጋኒክ ኮምፓውንዶች ከመጡ በኋላ ምድር ላይ ካሉ ሌሎች ኮምፓውንዶች ጋር በመገናኘት በመቀላቀል ህይወትን ሊያስገኙ ይችላሉ የሚል ሐሳብ ይዘው መጡ። እንግዲህ ይሄኛው በተለይ በ1969 ይላል እንግዲህ የኔ መረጃ በ1969 ዓ.ም አውስትራሊያ ውስጥ የወደቀ አንድ ተወርዋሪ ኮከብ ሲመረመር በውስጡ 12% ውሃና አነስተኛ መጠን ያላቸው ወደ 18 አሚኖ አሲዶች ተገኙበት ይባላል። ይሄ ሚቴዎራይትስ ማለት ነው። አሚኖ አሲዶች ተገኝተውበታል እና 12% ውሃ ይዟል ይባላል። ስለዚህ ምናልባት እውነት ሊሆን ይችላል የሚል እንግዲህ ሙሉ በሙሉ ያልተረጋገጠ ነገር ግን የተወሰኑ የሳይንቲስቶች አሁንም እያቀነቀኑት ያለ አስተሳሰብ ነው። ይሄ ዊክ ፓንስፐርሚያ የሚባል ማለት ነው። እንግዲህ እነዛ ኦርጋኒክ ኮምፓውንዶች ከላይ መጥተው ታች ግን እንዴት ተቀላቀሉ ለሚለው ምንም ምላሽ የሰጠው ነገር የለም። ይሄ እንግዲህ ዝም ብሎ በእንጥልጥል ላይ ያለ ነገር ነው። ሌላው ዳይሬክትድ ፓንስፐርሚያ የሚባል ደግሞ ሌላ ለየት ያለ አስተሳሰብ አለ። ዳይሬክትድ ፓንስፐርሚያ የሚባል ማለት ነው። ይሄም እንግዲህ የኢተርኒቲ ኦፍ ላይፍ አንዱ አይነት ነው። ይሄ ዳይሬክትድ ፓንስፐርሚያ የሚባለው በዋናነት ፍራንሲስ ክሪክ የሚባል ሰው ይዞት የመጣው ሐሳብ ነው። በተለይ በ1981 በ1982 ዓመተ ምህረት አካባቢ ማለት ነው። ፍራንሲስ ክሪክ ለሁላችንም እንደው ለአድማጮቻችንም ለተመልካቾቻችንም ለኛም ለማስታወስ ያክል ፍራንሲስ ክሪክ ዲኤንኤን ካገኙት ሁለት ሰዎች መካከል ከዋትሰን ጋር በመሆን ዲኤንኤን ያገኘ ሰው ነው ፍራንሲስ ክሪክ የሚባል ማለት ነው። ዲኤንኤን ለመጀመሪያ ጊዜ ስትራክቸሩን በደንብ አድርጎ ፍንትው አድርገው ካሳዩ ሰዎች መካከል ነው። ኮዲስከቨረር ኦፍ ዲኤንኤ ይባላል። እና ይህ ሰው በ20ኛው ክፍለ ዘመን መጨረሻ በ1982 አካባቢ እንግዲህ ይሄ ዳይሬክትድ ፓንስፐርሚያ የሚባል ነገር ይዞ መጣ። ምንድነው ይሄ ዳይሬክትድ ፓንስፐርሚያ የሚባለው? እንደርሱ አባባል ሌላ ፕላኔት ላይ የሚኖሩ ስልጡን አካላት አሉ። እነዚህ ስልጡን አካላት ህይወት ያለው ነገርን የመጀመሪያውን ህይወት በመንኮራኩርጭ ነው ወደ ምድር በመላክ ምድርን ህይወት ባላቸው ነገሮች እንድትሞላ አድርገዋል። አሁን ምድር ላይ ነው እንግዲህ ያለው ነገር። እስካሁን ስናይ የነበረው ምንድነው? ላይፍ ኢተርናል ስለሆነ
የሆነ ቦታ አለ ነገር ግን ምድር እንዴት ፖፕሌትድ ሆነች እንዴት ምድር ህይወት ያለውን አካል ማስገኘት ቻለች ለሚለው ነው እንግዲህ ያየነውና ይሄ ዳይሬክት ፓንስፐርሚያ እንደ ሌሎች ኬሚካል ኮምፓውንድ ነው አላለም በሜቴዎራይት ተጭኖ ምናምን መጣ በመን እንደውም በመንኮራኩር ተጭነው መጡ የሚል ማሳሰብ ያላቸው ሰዎች አሉና ከሌላ ፕላኔቶች ሌላ ፕላኔት ላይ ያሉ ሰዎች ወይም ደግሞ ሌላ ፕላኔት ላይ ያሉ ስልጡን አካላት ህይወትን ወደዚህ ምድር እንዲመጣ አድርገዋል የሚል ሐሳብ ይዘመጣ። ይሄ ሐሳብ አሁን በሰፊው ማለት ባንችልም እንትን ይያለ ነው እየተቀደም እየተቀነቀነ ያለ ነገር ነው እንደና አንዳንድ መጽሐፎች እንደው ገበያ ላይ በአማርኛም ተተርጉሙ የምናያቸው መጽሐፎች አሉ። ስለዚህ የሚያስተምሩ እንደው መጽሐፍ ቅዱስ ይሄን ነገር ለመናገር ነው በመንኮራኩር ህይወት በመንኮራኩር ተጭኖ መምጣቱን ለመንገር በጣም ምስጢራው በሆነ መልኩ የተዘጋጀ መጽሐፍ ነው ብለው የሚያስተምሩ ሰዎችም አሉ። አሁን በኢትዮጵያም ውስጥ እየተነበቡ ያሉ አንዳንድ መጽሐፍት አሉ ከነ ፍራንሲስ ክሪክ ተወስዶ ማለት እነዚህ መጽሐፍት አዘጋጅ ከፍራንሲስ ክሪክ ጋር ቅርበት ስለነበረውና እሱንም ኢንተርቪው ያደረገ ሰው ስለነበረ እንግዲህ አንዱ አስተሳሰብ ይሄ ዳይሬክት ፓንስፐርሚያ ተብሏል። ይሄኛው ከሌላ ዶር ነምበር 3 ብለን ከዚህ በፊት በደንብ የተነተን ነው አሳሰብ ጋር ትንሽ ይቀራረባል። እንደሚታወሰው ዶር ነምበር 3 ያለው እርግጥ ዶር ነምበር 3 የተባለበት ምክንያት ምንድነው? የኢቮሉሽን አስተሳሰብም አያዋጣም የክርስቲያን አስተሳሰብም አያዋጣም ሶስተኛ አማራጭ ያስፈልገናል ብሎ የተነሱ ሰዎች ያዙት ሐሳብ ነው። ፕላኔት ኒብሩ ከመትባል ፕላኔት ህይወት መጣ ህይወትም ራሱ የሰው ልጅም ራሱ ምንጩ መነሻው ፕላኔት ኒብሩ ነው ብለው የሚያስተምሩ ሰዎች ሐሳብ ነው። ይሄ ሌላኛው አስተሳሰብ ነው። እነዚህ በሙሉ እንግዲህ ይሄን እንግዲህ ባለፈው በደም በተለይ ዶር ነምበር 3 የሚባለውን ባለፈው በደም ስለያየ ነው ዛሬ ተመለሰን አናየው። ምናልባት አስፈልጊው ነው ከተገኘ ዶር ነምበር 3ን ራሱን በቻለ ሁኔታ ልናየው እንችላለን። ምክንያቱም ኢቮሉሽን አስተምሩ እየወደቀ ሲመጣ ምናልባት በጣም ያሰጋል ይሄድ የሚችለው ነገር ልጆቻችንን አማኞቻችን ክርስቲያኖቻችን የሚገዳደር ሐሳብ የሚሆነው በየማሰበው ይሄ ስለሆነ ይሄን በሌላ ጊዜ በደም ልናየው እንችላለን። ነገር ግን ይሄ ራሱ የኢተርኒቲ ኦፍ ላይፍ አንዱ አይነት ነው ማለት ነው። ስለዚህ እነዚህ በሙሉ እንግዲህ ከላይ የዘረዘርናቸው ነገሮች ሄዶ ናምበር 3 ያለው ዳይሬክት ፓንስፐርሚ ያለው ዊክ ፓንስፐርሚ ያለው ፓንስፐርሚ ያለው ኮስሞስ ዋን ቲዮሪ ያለው በሙሉ እነዚህ የኢተርኒቲ ኦፍ ላይፍ አይነቶች ናቸው አሳሰቦች ናቸው። እነዚህ በሙሉ ግን ለኛ ለክርስቲያኖች ቅቡሎች አይደሉም የኛ ክርስቲያኖች የምንቀበላቸው አይደሉም። እነዚህ በሙሉ ከእግዚአብሔር መንገድ ለመራቅ ከዚህ ከመንፈሳዊ ዓለም ለመራቅ ለክደት ራስን ማዘጋጀት ሌላ ምንም ኮ የተለየ ዓላማ የለውም። ይሄ እነዚህ አስተሳሰቦች በሙሉ አሁን ይሄን መለኮታዊ ትምህርት ክርስትናውን ሃይማኖቱን ለመቃወም ወን ተብለው የመጡ አስተሳሰቦች ናቸው እንጂ መረጃ ኑሯቸው አይደለም። እውነት ፕላኔት ኒብሩ ላይ ሄደን ወይ ደሞ ሰዎች ፕላኔት ኒብሩ ላይ ሄደው እዛ ውስጥ ህይወት ያላቸው አካላት ተገኝተው ያን አይተው አይደለም የኮስሞስ ዋን ቲዮሪ የሚለውንም ያመጡት ሰዎች ራሱ ህይወት በሚቴዎራይት ተጭኖ አይተውትም አይደለም መርምሮ አግኝተውትም አይደለም። ምናልባት ትንሽ ኬሚካል ቅድም እንደነገርኩት እንዳልኩት አውስትራሊያ የተገኘ ሚቴዎራይት ካልሆነ በስተቀር ሌሎቹ በሙሉ ዝም ብለው ሐሳቦች ናቸው ያው ክርስትናውን ለመቃወም የመጡ ሐሳቦች ናቸው የሚል እምነት ነው ያለኝ። እንግዲህ እነዚህ የኢተርኒቲ ኦፍ ላይፍ አይነቶች ናቸው። እነዚህን ጨረስን። በአጠቃላይ እንግዲህ ክርስቲያኒዝም አንድ አርገን ስንወስድ ሁለተኛ ስፖንታኒስ ጄነሬሽን ኦልድ አስተሳሰብ ስፖንታኒስ ኦልድ ታይፕ የምንለውን እሱን ቅድም አይተናል። ሶስተኛ ኢተርኒቲውን አየን። በዋናነት የምናየው ደግሞ ሌላ በሰፊው የሚያነጋግረን ሌላ ይኖራል ማለት ነው። መልካም ሌላ አንድ ጥያቄ መጠየቆት ምንድነው? በሀገራችን ስርዓተ ትምህርት ይሄ ንድፈ ሐሳብ በትምህርት ደረጃ ይሰጣል። መምህራኖች እንደውም ሳይንስን በሶስት ከፍለው ለተማሪዎቻቸው ይናገራሉ። ሳይንስ በሶስት ይከፈላል። ይሄ የሚዳሰሰው ዓለም ኃይል እና ቁስን በፊዚክስ እናጠናዋለን። ህይወት የሌላቸው ደግሞ ኬሚካሎችን ምኖችን በኬሚስትሪ እናጠናለን። ህይወት ያለውን ነገር ደግሞ በባዮሎጂ እናጠናለን ብለዋል። ሳይንስ አንደኛና መለያ ባህሪው ለሚናገረው ነገር በቂ ማስረጃ ማቅረብ ሲችል ነው።
ሳይንስ የሚባለው ነገር ግን የዝግመተ ለውጥ የህይወት አመጣጥን እንደ ሐሳብ አንዱን ሐሳብ እዚያው ራሱ አንዱ እየሻረው አንዱን ሐሳብ አንዱ እየሻረው እንዴት ሳይንስ ብለው ሊቀበሉት ቻሉት? በተጨማሪ ምንም አይነት ማረጋገጫ ለቀርብ አይችልም። ለኛ እነዚህ ሁሉ ሳይንሶች አይደሉም። በኋላም እንደምናየው የኢቮሉሽን አስተምሮ ራሱ ሳይንስም አይደለም። ለምሳሌ አሁን ሰው ያዙት መጽሐፍ 12ኛ ክፍል ባዮሎጂ ነው። ይሄን እንደውም ጊዜ ቢኖር በደንብ አድርገን ልናየው የምንችለው ዛሬም በሰፊው የምናወራው ከዛም በተወሰነ መልኩ ይወጣ አስተምሮ ነው። እና እንዳልኩት እነዚህ በሙሉ የሸፍጠኛው ሳይንስ ብለን የምንናገርላቸው እዛው በግድ መኑ በግድ ተቀበሉ የሚለው ሸፍጠኛ ሳይንስ በግድ ተቀበልኩ ነው መኑ ምንም መረጃ ባይኖርም መኑ ተቀበሉ የሚል አስተሳሰብ አይነቶች ናቸው። እና እነዚህን አሁን ሳይንስ ናቸው ብሎ መቀበልም በጣም አስቸጋሪ ነገሮች ናቸው። በሁለተኛው ትምህርታችን ይመስለኛል እንዳየነው ኢቮሉሽን በራሱ ኢቮሉሽን እነዚህ አሁን ቀስብሎ የምናየውን ቀጥሎ የምናየው ማስተሳሰብ ሆነ ሌሎችም ማስተሳሰቦች ከኢቮሉሽን ወጣ ያሉት ማስተሳሰቦች አንዳንዴ እንደ እምነት እንደ ሪሊጂን ለተከታዮቻቸው እንደ እምነት እንደ ሪሊጂን የሚታዩ ነገሮች ናቸው። ኢቮሉሽን እንደ ሪሊጂን እንደሚታይ ባለፈው አይተናል። የነሱ አስተምህሮ ነው በቃ የአቴይስትስ የካሃዲዎች አስተምህሮ ነው ኢቮሉሽን። ምንድነው የሚባለው? ኢትስ ዘ ዶግማ ኦፍ አቴይስትስ ነው የሚባለው። ኢቮሉሽን ዘ ዶግማ ኦፍ አቴይስትስ የአቴይስት ዶግማ አስተምህሯቸው ማለት ነውና ሪሊጂን ደግሞ እምነት ደግሞ ዝም ብለን እንዳለ የምንቀበለው ነገር ነው። እሺ ሌላው የምናነሳው ጥያቄ ምንድነው? በዚህ ወቅት ዓለምን ወጥሮ ያዘው የባዮኬሚካል አስተሳሰብ ነው። እሱ ምንድነው ለአድማጭ ተመልካቾቻችን? በጣም ጥሩ። ይሄን እንግዲህ በዋናነት እንደው ሰፋ አድርገን ጊዜ ቢኖር ለና የሚገባው ትምህርት ነበር። ሆኖም ግን ከሰዓት እጥረት የተነሳ አጠራ አድርገን ለማየት እንሞክራለን። ይሄ አባዮጀነሲስ የሚባለው ወይ ደግሞ አሁን ባዮፖይሲስ ብለው የሚጠሩት የባዮሎጂካል ኤን ኬሚካል ኢቮሉሽን ተብሎ የሚጠራው አስተሳሰብ ነው። የአዲሱ አይነት ስፖንታኒስ ጄነሬሽን ነው። ያሳሳሰብ አዲሱ አይነት ስፖንታኒስ ጄነሬሽን ነው። የሚያስተምረው ስለ ስፖንታኒስ ጄነሬሽን ነው። እንዲሁ ከምንም ነገር ተገኘ ነው ህይወት ብሎ የሚናገረው ስፖንታኒስሊ። ነገር ግን በአሮጌው አይነት አሳሳሰብ ሳይሆን አሁን በአዲሱ አይነት አሮጌው አይነት አሳሳሰብ ምንድነው? ስፖንታኒስ ጄነሬሽን ወዲያውኑ ህይወት ወዲያውኑ ይገኛል በስፖንታኒስ ጄነሬሽን። ይሄ ግን ቀስ ብሎ ጊዜ ወስዶ ይመጣል ብሎ የሚያስተምር አሳሳሰብ ነው። ይሄ ባዮኬሚካል ቲዮሪ ወይም ደግሞ ባዮኬሚካል ኢቮሉሽን የምንለው ምንድነው? ይህ ቲዮሪ በባዮኬሚካል ተብላሎቶች ወይም ደግሞ በሪአክሽንስ እነዚህ ተብላሎቶች ባዮኬሚካል የሆኑ ውህዶችን ወደ ሌላ ውህዶች ወደ ከፍ ወዳሉና ወደ ተወሳሰቡ ውህዶች ይቀየርና መጨረሻ ላይ ህይወት ያለው ነገር ሴል ያስገኛል ብሎ የሚያስተምር ነው። ባጭሩ ከኬሚካሎች መጨረሻ ላይ ሂዶ ህይወት ተገኘ ወይም ሴል ተገኘ ብሎ የሚያስተምር ነው። እንደው ለተመልካቾቻችን ትንሽ እንደው አንድ ነገር ግልጽ አንዳንድ ሰዎችም ሲያቀርቡ ሲያምታቱት ስለማይ ይሄ አተም ሞለኪውል ማለት የሚባሉ ነገሮች ትንሽ በአንድ ደቂቃ ዳሰስ ላደርገው። ምንድነው በቢግ ባንግ ቲዮሪ ቀደም ብለን እንደተመለከትነው አሁን ላናስታውሰው እንችላለን። ኤሌክትሮን፣ ፕሮቶን እና ኒውትሮን የሚባሉት የቢግ ባንግ ውጤቶች ናቸው። ቢግ ባንግ ቲዮሪ የሚያስተምረን ይሄ ነው። ከዛ እነዚህ አተም አስገኙ ብሎ ይነግረናል። አተሞች ናቸው እንግዲህ በኋላ ክላውድ ሰርተው ለስታር ለኮከቦችም ለምኖችም ምንጭ ሆነት ብሎ ነው የሚናገር። ስለዚህ አሁን የኛን ኦርጋኒዝም አንዱን ፍጥሮ ራሱ ብንመረምረው እርግጥ በጣም የጨረሻው ንጥረ ነገር የሚሆነው ምንድን ነው? ኤሌክትሮን፣ ኒውትሮን፣ ፕሮቶን ናቸው። የጨረሻ ምንም የማይከፈል የህይወት ክፍሉ ማለት ነው፣ ወይም ደግሞ የዛ የአካሉ ክፍል ማለት ነው። እነዚህ አተም ያስገኛሉ። እነዚህ አተሞች ተሰብስበው ሞለኪውል ያስገኛሉ። ሞለኪውሎች ተሰብስበው ሴል ያስገኛሉ። ሴሎች ተሰብስበው ቲሹ ያስገኛሉ። ቲሹ ተሰብስበው ኦርጋን፣ ኦርጋኖች ተሰብስበው ደግሞ ምን ያስገኛሉ? አንድ ኦርጋን፣ አንድ ሰው ያስገኛሉ። ይሄ ለምሳሌ እንደው እስከ አተም ያለውን ብንተው ወይም እስከ ሞለኪውል ያለውን ብንተው ሴሎች ለምሳሌ የጡንቻ የልብ የጡንቻ እንትኖች ሴሎች አሉ። እነዚህ የልብ የጡንቻ ቲሹዎችን ያስገኛሉ። እነዚህ መጨረሻ ላይ ልብን ራሷን ሙሉ አድርገው ያስገኛሉ። ልብ ደግሞ ከሌሎች ኦርጋኖች ጋር በመሆን አንድ ሙሉ ሰው ታስገኛለች ማለት። ስለዚህ ከኤሌክትሮንና ፕሮቶን ኒውትሮን ይጀምራል። ከዛ አተም አለ፣ ከዛ ሞለኪውል አለ፣ ከዛ ሴል አለ፣ ከዛ ቲሹ አለ፣ ከዛ ኦርጋን አለ፣ ከዛ ኦርጋኒዝም አለ። እንደዚህ እያለ ይሄዳል። እነዚህ አንድ ይሄ ደገኛው ሳይንስ ያገኘው የምርምር ውጤት ነው። አሁን የሚሉን ምንድነው? የሚሉት ነገር እግዚአብሔር ለሰው ፈጥሮ ይሰጠው አይደለም እንዴ? ይሄ አዎ ነው። የአካል ክፍሎች አሉን። አዎ የአካል ክፍሎቻችን በስጋ የተገነቡ ናቸው። ስጋው ደግሞ ሲሄድ የረቀቀ ሐዋስ አለው። አዎ ይሄ ነው።
ልክነውኮ ምንድነው ይሄን ደገኛው ሳይንስ ከመጨረሻው እስከታች እስከ ኤሌክትሮን ደረጃ ድረስ ሂዶ አግኝቷል በቃ የታወቀ ነውና እነሱ ግን የሚሉት ምንድነው እነዚህ ኤሌክትሮንስ እነዚህ ኤሌክትሮንስ ፕሮቶን ኒውትሮንስ ከዛ በኋላ አተም የምንላቸው ነገሮች ከተገኙ በኋላ እንግዲህ በሶላር ሲስተም ትብርታችን ልብ ብለን ከሆነ ምድር 4.6 ሚሊዮን አመት በፊት ነው የተገኘችው የሚል ሐሳብ ነው ያላችሁ ከዛ 4 ቢሊዮን አመት በኋላ 4.6 ሚሊዮን ካልኩኝ ይቅርታ 4.6 ቢሊዮን አመት ነው ከ600 ሚሊዮን አመታት በኋላ እንደገና ወደ 4 ቢሊዮን አመት ከዛሬ 4 ቢሊዮን አመት በፊት ጀምሮ ህይወት ተገኝቷል ብለው ነው የሚያስተምሩት ያ እንዴት ነው የተገኘ ብለው የሚናገሩት እንግዲህ በዚህ አስተሳሰብ ሁለት ሰዎች ኦፓሪንና ሃለን የሚባሉ ሰዎችን እንደው ተጠቅሰናቸው እንለፍ እነዚህ ሁለት ሰዎች ኦፓሪን የሚባለው በ1924 ዮሐንስ ሃለን የሚባለው በ1929 ዓመተ ምህረት ነው የዚህ የባዮኬሚካል ቲዮሪ ሐሳብን በደንብ አስፋፍተው መናገር የጀመሩት ሁለቱ ምንድነው የሚሉት ከባቢ ጥንት ወይም ደግሞ ፕሪሚቲቭ ኢንቫይሮንመንት የሚባለው primitive environment below yani ምድር ከተፈጠረች በኋላ የነበረው environment primitive environment ነው ይሄ primitive environment ምንድን ነበረው ምንም ኦክሲጅን የሚባል ነገር ፍሪ ኦይል ኦክሲጅን አልነበረውም ሌላ የኤነርጂ ምንጭ ለምሳሌ እንደ የመብረቅ የመሳሰለ የኤነርጂ ምንጭ ነበርና እነዚህ ሁለት ምቹ ሁኔታዎች ቀደም ብሎ ከተፈጠሩት እነዚህ ኤሌመንቶች አተሞች ጋር በመቀላቀል ምን ተገኘ ኬሚካል ውህዶች ተገኙ ወይ ደግሞ ኬሚካል ኮምፓውንዶች ተገኙ እነዚህ ኬሚካል ኮምፓውንዶች ቀስ ይያሉ ከውሃ ጋር በመቀላቀል ራሳቸውን ይያዳበሩ ሪአክሽኑ እየጨመረ ኬሚካል ሪአክሽኑ እየጨመረ ሄዶ የተወሳሰቡ ኬሚካል ኮምፓውንዶች መገኘት ጀመሩ እንደውም እንደመነሻ አድርገው የሚያቀርባቸው ዋና አድርገው የሚያቀርባቸው አራት ንጥረ ነገሮች ናቸው ሚቴን አሞኒያ ዋተርና ሃይድሮጅን የሚባሉ እነዚህ አራቱ ነገሮች እነዚህ ከውሃ ጋር ከምን ጋር ቅድም ባለው የኤነርጂ ምንጭ በመብላላት መጨረሻ የተወሳሰቡ ኬሚካሎችን ወይ የተወሳሰቡ ውህዶችን አስገኙ። እነዚህ የተወሳሰቡ ውህዶች ምናቸው? ለምሳሌ እንደ አሚኖ አሲድ አይነት የአሚኖ አሲድ የፕሮቲን ምንጭ ነው። እንደ ስኳር እና እንደ ፋቲ አሲድ የመሳሰሉ ነገሮችን አስገኙ። እንግዲህ እነዚህ ቀስ ይያሉ ቅድም እንዳልኩት እዛው የከባቢ ጥንት የሚባለውን ምቹ ሁኔታ እንደገና ደግሞ ይሄ የውሃውን ያኔ ፕሪሚቲቭ ሲ የሚሉት አለ ፕሪሚቲቭ ሲ ይሄ ፕሪሚቲቭ ሲ እና እነሱ ሲገናኙ ወይም ደግሞ ይሄ ጥንተ ባህር ወይም ባህረ ጥንት ነው ብለው ባህረ ጥንትና እነዚህ ኬሚካሎች ሲገናኙ እንደውም ምንድነው ያለው አንደኛው ሃልደን የሚባለው ሰውዬ ፕሪባዮቲክ ሱፕ ወይም ደግሞ ቅድመ ህይወት ሾርባ ተፈጥሯል ብሎ ነው የሚያስበው የ1929 ዓመተ ምህረት ሐሳቡን ይዞ የመጣው ዮሐንስ ሃለን የሚባለው ሰውዬ ቅድመ ህይወት ሾርባ ፕሪባዮቲክ ሱፕ ተገኘ። ይሄ ፕሪባዮቲክ ሱፕ ከዛሬ 4 ቢሊዮን ዓመታት በፊት በተጨማሪ ኬሚካል ሪአክሽኖች ቀስ ይያለ መጨረሻ ላይ ዲኤንኤም ፈጥሮ ፕሮቲንም ፈጥሮ ሌሎች ሞለኪውሎችን ሁሉ ፈጥሮ መጨረሻ ሴል አስገኘ። ይሄ ነው ባዮኬሚካል ቲዮሪ የሚባለው። ሴልን አስገኝ አሁን ይሄ ምንም አይነት ቢከፍቱት ተልባ የሆነ ምንም አይነት መረጃ የሌለው ነገር ነው ሲጀመር እንደው እንደመልስ አርገን እንኳን አጥራ አድርገን ምናየው ሲጀመር ይሄ ራሱ አስተሳሰቡ ስፖንታኒስ ጀነሬሽን ነው ውድቅ የተደረገ አስተሳሰብ ነው ብለናል ቀድም በአዲስ መልክ መጣ እንጂ ስፖንታኒስ ጀነሬሽን ውድቅ ተደርጓል አሁን በአዲስ መልክ ነው የመጣው ይሄም የስፖንታኒስ ጀነሬሽን አይነት ነው ተቀባይነት የለውም ሁለተኛ በአብዛኛው መጽሐፎቹን በዚህ ዙሪያ የተጻፉ መጽሐፎችን ብናይ ቢሆን probably maybe if እየተባሉ ናቸው የተጻፉት እንጂ በትክክል አይደለም እንደዚህ ሊሆን ይችላል እንደዚህ ሳይሆን አይቀርም በዚህ ምክንያት ሳይሆን አይቀርም እየተባሉ ነው የተጻፉ እና አሁን ለምሳሌ ዮሐን እንዴት እንደተፈጠረ አሞኒያ እንደተፈጠረ ሚቴን እንደተፈጠረ እንደዚህ ሁሉ ሳይነግሩን ልክ እንዳሉ አድርገው ነው የሚጀምሩት አስተሳሰቡን ኦክሲጅን ራሱ ነፃ የሆነ ኦክሲጅን አለ ምክንያቱም ነፃ የሆነ ፍሪ የሆነ ኦክሲጅን ልክ እንዳሆነ አትሞስፌር ፍሪ የሆነ ኦክሲጅን ካለ በሙሉ እነሱ የሚያስቡቸው ኬሚካሎች ውድቅ ይሆኑባቸዋል ምክንያቱም ኦክሲዳይዝ ያደርጋሉ ኦክሲጅን እነዛን ያጠፋቸዋል ወዲያው ነው የሚያጠፋቸውና ስለዚህ ይሄን ስለሚያውቁ ኦክሲጅን አልነበረም የሚል ድምዳሜ ላይ ነው የተነሱት ገራ ደምድመው ነው የተነሱት ኦክሲጅን አልነበረም በብልሃት የተፈጠረ ተረት አዋ ኦክሲጅን ካለ ኦክሲዳይዝ ያደርጋሉ ሁሉንም ያጠፋባቸዋል ስለዚህ ፍሪ ኦክሲጅን ሌላው ተስማሚ የሆነ የኃይል አቅርቦት ነበራል እንደውም አንዱ ሰው ወደ መጨረሻ ምንድነው ያላችሁ ተስማሚ የሆነ የኃይል አቅርቦት ያላችሁት ምንድነው ተንደር ነው ብላችኋል ወይም ላይትኒንግ ነው ብላችኋል
እናንተ አሁን እነሱ እንደውም በቅርቡ አንድ ምርምር አካሄደን ብለው በ1953 ዓመተ ምህረት ስታንሊ ሚለር በሚባል ሰው አማካኝነት እነዚህን አራት ኬሚካሎች ከኤሌክትሪክ ጋር በማገናኘት ውህዶችን አገኘን ብለው አስተምረዋል። እሺ ስታንሊ ሚለር ላቦራቶሪ ውስጥ ይሄን የሰራው መጠነኛ በሆነ የኤሌክትሪክ ኃይል ነው። ነገር ግን በላይትኒንግ እና በተንደር ግን ፈጽሞ አንድ ኮምፓውንድ ዝም ብሎ ሊቀመጥ አይችልም። ዲስትሮይ ነው የሚያደርገው ላይቱ ላይትኒንግ መብረቅ። አዎ መብረቁ ዲስትሮይ ያደርገዋል እንጂ ልክ እንደ ኤሌክትሪክ ተመጥኖ አይደለም። እና ሐሳባችሁ ትክክል አይደለም ነው። እና ዳርዊን ራሱ ምንድነው የሚለው? ዳርዊን ራሱ መጽሐፉ ላይ ምን ብሎ ተናግሯል? ምን አለ? እያጠቃለልኩ ነው። መጨረሻ ምን አለ? ኢፍ ብሎ የተናገረው ነገር አለ። በት ኢፍ አለ ኤን ኦ ዋት አ ቢግ ኢፍ እችል በላት ይፍቀዱልኝ። ዊ ኩድ ኮንሲቭ ኢን ሳም ዋርም ሊትል ፖንድ with all sorts of ammonia and phosphoric salts, light, heat, electricity present, that a protein compound was chemically formed, ready to undergo still more complex changes. በአማርኛ ሲቀየር ምንድነው ያለው? ቢሆን መሆን ቢችል እንደው በትልቁ መሆን ቢችል ይሄን ብለን ማሰብ እንችላለና በአንድ ትንሽ ሞቃት ኩሬ ውስጥ አሞኒያ፣ ፎስፎሪክ ጨው፣ ብርሃን፣ ሙቀት፣ ኤሌክትሪክ ወዘተ ቢገኙና ከዛ በኋላ በመጀመሪያ ፕሮቲኖች ከዛ በኋላ ደግሞ ሌሎች የተሳሰሩ ኬሚካሎች መፍጠር ቢቻል ብለን ብናስብ ብሎ ነው የጀመረው። ስለዚህ all are if እና በጣም ብዙ ነገሮች አለ። መጨረሻ ማለት የምፈልገው አንድ በጣም የታወቀ ሰው ቫን ሴፈሬል የሚባል ኢቮሉሽን ሃንድቡክ የሚባል መጽሐፍ የጻፈ ሰው ምንድነው ያለው? ህይወት ማህበ አልቦ ሀበቦ ለመምጣት ሁሉም ነገር ባንዴ መከናወን አለበት። እነሱ የሚሏቸው ነገሮች ባንዴ መከናወን አለበት። ለምሳሌ ለመኖር አስፈላጊ የሆኑ ነገሮች በሙሉ ያለምንም እንከን ባንዴ መስራት መቻል አለባቸው። ሁሉም ያካል ክፍሎች የእርስ በርስ መስተጋብራቸው፣ የስርዓተ ምግብ፣ ስርዓተ አተነፋፈስ፣ የደም ዝውውር፣ የቆሻሻ ማስወገድ ስርዓት፣ እነዚህ በሙሉ ባንድ ላይ አንዴ ተገኝተው ነው አንዴ ህይወት ማስገኘት። ምክንያቱም በተከፍሎ መሆን አይችልም። ግማሹ መጥቶ ግማሹ ሊሆን አይችልም። ምክንያቱም አይሆንማ እንደዛ ሊሆን አይችልም። በመጨረሻ እነዚህ ከተሳሰቡ በኋላ ራሱ አንድ ትልቁ ቁልፍ እስካሁን ያልተገኘለት ነገር ያም ሆነ ይህ ይላሉ እነሱ ሲነግሩን፣ ያም ሆነ ይህ መጨረሻ ላይ ህይወት የሚባል ነገር ሴል የሚባል ነገር መጣ። ይሄ ሴል እንደውም ፕሮካሪዮት ነው ይሉና ያም ሆነ ብለው ነው የሚያስቀምጡት። በዚህም ሆነ በዛ ብለው ያስቀምጡታል። ህይወት የሚባለው ነገር እነዚህ ኬሚካሎች በመሰባሰባቸው ብቻ በምንም አይነት ህይወት የሚባለው ነገር ሊመጣ አይችልም። That is a gift from God. የእግዚአብሔር ስጦታ እንጂ እነዚህ ኬሚካሎች በመምጣታቸው በመኖራቸው ብቻ ዝም ብሎ ህይወት ሊመጣ አይችልም የሚል ምላሽ ነው ያላቸው። እና በዚህ ምላሽ ዙሪያ በጣም ብዙ ማለት ይቻላል፣ ግን ከሰዓት እጥረት አንጻር በዚህ በቀና ላመሰግናለሁ። የዳዊት መዝሙር ምዕራፍ 13 ከቁጥር 1 ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ ጎሰቆሉ፣ በርጎ ነገርን የሚሰራ የለም። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ፣ ሁሉ አመጹ በአንድነትም ረከሱ፣ በርጎ ነገርንም የሚሰራ የለም አንድም እንኳ። ዲያቆን ዶክተር ያይህ ነጋሽ ስለ ህይወት አመጣጥ የዝግመተ ለውጥ ንድፈ ሐሳብ አራማጆች አንዱን ሐሳብ ሲያነሱ ጠያቂዎች ሲጥሉባቸው ሌላ ሐሳብ ሲቀይሩ የተቀየረውም ሐሳብ ደግሞ ቢሆን ተብሎ የተመሰረተ እንጂ በማስረጃነት ሊያቀርቡት የሚችሉ ማረጋገጫ የሌለው በመሆኑ ሳይንስ አለመሆኑን ነግረውናል። በቀጣይ ይህን ሐሳብ የሚያራምዱ ሰዎች የተሰወረ ዓላማቸው ምን እንደሆነ፣ ሌሎች ንድፈ ሐሳባቸው ምን እንደሆነ እንደሚያቀርቡልን ተስፋ እያደረግን የዕለቱን መርሐ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን እንድትከታተሉን በአክብሮት በመጋበዝ ነው።